እናስጥልን ተመልካቾቻችን ለብርሃን ቴሌቪዥን ሰብሎንግላ ሰፋኔን ከአዲስ አበባ ዛሬም ማዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን ላይክ ሼር እና ሰብስክራይብ በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አልፋለሁ። የፌደራል መንግስት የሰብአዊ እርዳታ እንዲደርስ ለማስቻል ለሚያደረኩት የተናጥል የተኩስ አቁም በህዋት ንጎሳ መደናቀፉን ቀጥሏል ብሏል። በትግራይ ክልል በሚገኙ መጋዘኖች ውስጥ ከ400 ሺህ ኩንታል የሚበልጥ ስንዴና ከ2.5 ሚሊዮን ሊትር የሚበልጥ የምግብ ዘይት መቀመጡን አንስቷል። የፌደራል መንግስት በትግራይ ክልል ያሉት ዜጎችን ደህንነት ያሳስበኛል ያለ ሲሆን ዓለም አቀፍ ድርጅቶች በተለይም ደግሞ በትግራይ ድጋፍ በመስጠት ላይ የሚገኙት ህዋት የአፋርን ክልል መተናኮሱን አቁሞ ሰብአዊ እርዳታ ለያዙ ተሽከርካሪዎች መንገዱን እንዲከፍት ግፊት ማሳደር አለባቸው ብሏል። ይህ መረጃ ይፋ የሆነው በወቅታዊ ሁኔታ የመረጃ ማጣሪያ ገጽ በኩል ነው። ከሰዓታት በፊት የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ባስሌ ድርጅታቸው ትግራይ ውስጥ የሚያደርሰውን የምግብ ድጋፍ አቅርቦት በዚህ አርብ እንደሚያልቅበት ገልጿል። ዴቪድ ባስሌ በአፋር አካባቢ ስላለው ሁኔታ ዝርዝር መረጃ ባይሰጠውም ለትግራይ ምግብና ሌሎች አስፈላጊ አቅርቦቶች የያዙ 100 ተሽከርካሪዎችን በአሁን ሰዓት አፋር እንደሚገኙና መንቀሳቀስ እንዳልቻሉ ገልጿል። ዋና ዳይሬክተሩ ተሽከርካሪዎቹ አሁኑኑ እንዲንቀሳቀሱ መፈቀድ እንዳለበት በመግለጽ ትግራይ ውስጥ ሰዎች እየተራቡ መሆኑንም አሳውቋል። በህገወጥ መንገድ ሲዘዋወር የነበረ ከ170,000 በላይ አሜሪካ ዶላር ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። በህገወጥ መንገድ የአሜሪካ ዶላር ሲዘዋወር የነበረው የሰሌዳ ቁጥር ኮድ 357949 ኢቲ ተሳቢ በ17713 ኢቲ የሆነ ከባድ ተሽከርካሪ ሲሆን በቁጥጥር ስር የዋለው ሐምሌ 7 ቀን 2013 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ቱሉ ዲምቱ ተብሎ በሚጠራው አካባቢ ነው። የአዲስ አበባ ፖሊስ እንዳስታወቀው ተሽከርካሪው ከአዲስ አበባ ወደ ጅቡቲ እየተጓዘ ነበር። ቁጥጥር ስር ከዋለ በኋላ በተደረገበት ፍተሻ ከጋቢና መቀመጫ ወንበር ጀርባ በሚገኝ ሳጥን ውስጥ ፕላስቲክ ተጠቅልሎ የተደበቀ 170,700 የአሜሪካ ዶላር በቁጥጥር ስር ውሏል። ከጉዳዩ ጋር በተገናኘ አንድ ተጠርጣሪ ተይዞ ምርመራ እየተከናወነ ይገኛል። የአዲስ አበባ ፖሊስ በአሁኑ ወቅት ህገወጥ የገንዘብ ዝውውር እንዲሁም የጦር መሳሪያ ዝውውር የሀገርን ሰላምና የተረጋጋ ኢኮኖሚን በማናጋት በህዝብ ኑሮ ላይ የሚፈጥረው ቀውስ ከፍተኛ መሆኑን በመረዳት ህብረተሰቡ መረጃና ጥቆማ በመስጠት ለጸጥታ አካላት የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጥሪውን አቅርቧል። የሰሜኑ የሀገሪቱ ጦርነት የኢትዮጵያ ኢኮኖሚ ላይ ምን አይነት ጫና ያሳደራል? 30% የኢትዮጵያ ክልሎች ጦርነት ላይ ናቸው። ይህም ሀገሪቱ ወደማንችለው ጉዳት እየወሰዳት ነው ይላሉ ባለሙያዎቹ። የመንግስት በጀት የጦርነት ወጪዎችን ለመሸፈን እየዋለ በመሆኑ ጦርነቱ ያልተካሄደባቸውን ክልሎች ሳይቀር ይጎዳል ብለዋል። በትግራይ ክልል የነበረው የሀገር መከላከያ ሰራዊት ሰሜን እዝ ጥቅምት 24 2013 ዓ.ም በትግራይ ልዩ ኃይል መጠቃቱን ተከትሎ ነበር ኢትዮጵያ ወደ ጦርነት የገባችው። ይህ ጦርነት በአንድ ወር ጊዜ ውስጥ ለማጠናቀቅ ታስቦ ቢጀመርም እስከ ሰኔ 18 ቀን 2013 ዓ.ም ተካሂዶ የሀገር መከላከያ ሰራዊት ትግራይን ለቆ መውጣቱ ይታወሳል። መንግስት የተናጠል የተኩስ አቁም በማወጅ የትግራይ ህዝብ ያልተቆራረጠ የሰብአዊ ድጋፍ እንዲያገኝና አርሶ አደሮች ወደ ክረምት የግብርና ስራ እንዲመለሱ በሚል ለትግራይ ለመውጣት ምክንያት አስቀምጦ ነበር። ይሁንና አሁን ላይ ጦርነቱ ከትግራይ በተጨማሪ ወደ አማራና አፋር ክልሎች አዋሳኝ አካባቢዎች ተዛምቶ እድሜው ለጦርነት የደረሰና የጦር መሳሪያ ያላቸው ዜጎች ወደ ጦርነት እንዲገቡ በርካታ ክልሎች የክተት አዋጁን በማሰማት ላይ ናቸው። በትግራይ ክልል የተጀመረው ጦርነት ወዴት ያመራል? ምንስ አይነት ጉዳት ሊያስከትል ይችላል? የፖለቲካ ምሁራን ምን ይላሉ? አቶ አማኒሁን ረዳ በሙያቸው የንግድ አማካሪ ሲሆኑ በኢትዮጵያ ፖለቲካ ጉዳዮች ዙሪያም ተሳታፊ ናቸው። እሳቸው እንዳሉት አሁን ላይ 30% የኢትዮጵያ ክልሎች ጦርነት ላይ መሆናቸውን ገልጸው ጦርነቱ ሰብአዊ ጉዳት እንዳለ ሆኖ ልንወጣው ወደማንችለው ጉዳት እየወሰደን ነው ብለዋል። አሁን ላይ ያለ የኢትዮጵያ ኢኮኖሚ ጦርነት የሚሸከም አይደለም የሚሉት አቶ አማኒሁን ባለማችን ላይ ከተካሄዱ ጦርነቶች በስምምነት ያልተፈታ ጦርነት ባለመኖሩ ወደ ጦርነት የገቡ አካላት ወደ ስምምነት እንዲመጡ አሳስበዋል። በጦርነቱ ለምነንና ተበድረን የገነባናቸውን መሰረተ ልማቶች እያጣን ነው። ጦርነቱ በመቀጠሉ ምክንያት ደግሞ ተጨማሪ ጉዳት ላለመስተናገዱ ምንም ዋስትና የለምና ስምምነት የግድ መሆን አለበት ብለዋል። ወቅቱ የግብርና ስራዎች የሚከናወንበት ዋነኛው የእርሻ ስራ ነው። ለስራ ዝግጁ የሆኑና ማምረት የሚችሉ ወጣት ደግሞ ወደ ጦርነት እየተመመ መሆኑ ዜጎቹን ከማሳጣት አልፎ የኢትዮጵያ የምርት እጥረት እንዲፈጠር እንደሚያደርግም ተናግረዋል።
ወትሮም ቢሆን በብዙ ምክንያቶች እየተፈተነ ያለው ኢኮኖሚያችን ወደ ተራዘመ ጦርነት መግባቱ እንደ ስንዴና መሰል የግብርና ምርቶችን ከውጭ ያስገባች ኢኮኖሚያን የምትደጉም ሀገር ትልቅ ኪሳራ ላይ ይጥላትም ሲሉ አሳስበዋል። የመንግስት በጀት የጦርነት ወጪን ለመሸፈን እየዋለ መሆኑ ጦርነቱ ያልተካሄደባቸው ክልሎች ሳይቀር መጎዳቱ አይቀርም ያሉት አታማን ይሁን ጦርነቱን በተቻለ መጠን በመስምምነት አሊያም በአጭር ጊዜ ማጠናቀቅ ያስፈልጋል ብለዋል። የፌዴራል መንግስት ዓለም አቀፍ ተቋማትና ሀገራት ሁልጊዜ ከፍትህና ከእውነት ጎን እንደሚቆም ተረድቶ የተቀናጀና ባለሙያዎች የተራመደ የዲፕሎማሲ ስራ ሊሰራ ይገባል ሲሉም ሀሳባቸውን ጠቁመዋል። ከዓለማችን ሶስተኛ የዲፕሎማሲ መናኸሪያ የሆነችው ኢትዮጵያ ኤምባሲዎቿን በከፊል ዘጋለው ማለቷ ትልቅ ስህተት ነው የሚሉት አቶ አማን መፍትሄው የዲፕሎማሲ ስራችን ለምን ስኬታማ አልሆነም የሚለውን መፈተሽ ነው ብለዋል። ሕክምናቸውን እንዲከታተሉ እንዲማሩና ጥሮታቸውን እንዲያስከብሩ አምባሳደሮችን ስትሾም የቆየችው ኢትዮጵያ የዲፕሎማሲ ስራዎቿ ውጤታማ ባይሆን እንደማይገርማቸውም ተናግረዋል። ዓለም አቀፍ ጫናዎች መቀነስ የሚቻለው የዲፕሎማሲ እውቀት ያላቸውን ባለሙያዎች በመደብ የቋንቋ የላቀ የቋንቋ ብቃትና ዓለም አቀፍ ቢሆኔዎችን መረዳት ከሚችሉ ሰዎች ጋር መስራትና የጠራ የኮሚኒኬሽን ስራዎችን በመስራት መሆኑን የፌዴራል መንግስት መረዳት ይጠበቅበታል ሲሉም ገልጸዋል። የትግራይ ህዝብ ነጻነት ግንባር ህወሓት ጦርነት በየትኛውም ዓለም ችግር ሲፈታ ለመታየቱን አምኖ በጦርነት የተሰላቸውና ለጥቅሙ ቆምለታለሁ ለሚለው ለትግራይ ህዝብ ሲል ወደ ሰላም ሊመጣ ይገባልን ብለዋል። ህወሓት የትግራይ ህዝብን ወደ ጦርነት ማስገባቱ ስህተት መሆኑን አምሎ ሊቀበል ይገባል የሚሉት አቶ አማን ይሁን የክልሉ ህዝብ ከሌሎቻቸው ክልሎች ወደ ኋላ እያስቀረው አምራቹንም ኃይል እያጣ መሆኑን ማሳሰብ እንዳለባቸው ገልጸዋል። አቶ ያሬድ ኃይለ መስቀል ሌላኛው የፖለቲካና ኢኮኖሚ ምሁር ናቸው። እንደ አቶ ያሬድ ገለጻ በሰሜን ኢትዮጵያ እየተካሄደ ያለው ጦርነት በህወሓት ሜዳ እየተካሄደ ያለ ጦርነት በመሆኑ የጦርነት ሜዳን መቀየር ያስፈልጋል ብለዋል። የብሔርተኝነት ፖለቲካ እንደ ሳይክል ፔዳል የግድ መምታትን ይጠይቃል የሚሉት አቶ ያሬድ ህወሓት ያለ ጦርነትና ግጭት መኖር የማይችል ስብስብ በመሆኑ መጋጨት ያቆመ ቀን ይሞታል ሲሉም ተናግረዋል። እንደ አቶ ያሬድ ገለጻ ህወሓት አይደለም ራያንና ወልቃይትን ደሴን ወይም ጎጃም ቢይዝም ጦርነት ሊቆም አይችልም ብለዋል። የአገር መከላከያ ሰራዊት ትግራይን መልቀቁ ትልቅ ስህተት ነበር የሚሉት አቶ ያሬድ የፌዴራል መንግስት ያገኘውን ድል በህዝብ ግንኙነት ስራ ተበልጦና ህወሓትን በማቃለሉ ኢትዮጵያን ዋጋ አስከፍሏታልም ሲሉ ገልጸዋል። ህወሓት የነጮችና በጦርነቱ ያልተሳተፉ የትግራይ ክልል ነዋሪዎችን ድጋፍ በማግኘት ረሃብ፣ አስገድዶ ደፈራና ሌሎች ልብ የሚነኩ ጉዳዮችን በማግነን ትኩረቶችን በመሳብ የተለያዩ ድጋፎችን ማግኘት መቻሉንም ገልጸዋል። በአንጻሩ የፌዴራል መንግስት ግን የትግራይ ህዝብን ከህወሓት የሚነጥሉ ስራዎችን ከመስራት ይልቅ ስለ ህወሓት መደምሰስና ማቃለል ላይ ማተኮሩን አቶ ያሬድ ተናግረው ይህ ኢትዮጵያን መልካም ስም ማጉደፍን አንስተዋል። መፍትሄው ጥርት ያለ የኮሚኒኬሽን ሰንሰለት መዘርጋት፣ ዓለም አቀፍ ሎቢስቶችን መቅጠር፣ መንግስት እያደረገ ያለውን ስራ እንዲረዱ ከማድረግ አልፎ ድጋፍ እንዲያደርጉ ማግባባት፣ ተጽዕኖ ፈጣሪ ተቋማትና አገራት ትክክለኛ መረጃ እንዲደርሳቸው በማድረግ በግልጽ አቋማቸው እንዲያሳውቁ ከማድረግ ጀምሮ የህወሓትን ድርጊት እንዲያወግዙ ማግባባትና ለነገ የማይተው ስራ መሆኑንም አንስተዋል። በኢትዮጵያ ጥቅም ዙሪያ ጠቅላይ ሚኒስትሩን ጨምሮ ሚኒስትሮች በግልጽ ዓለም አቀፍ ሚዲያዎች በመቅረብ እየተደረጉ ያሉ ጥረቶች ማስረዳት መልመድ እንዳለባቸው አቶ ያሬድ አሳስበዋል። የፌዴራል መንግስት ይህንን ሳያደርግ ቀርቶና ጦርነቱን በአጭር ጊዜ ካላጠናቀቀ ግን በትርፍ እየተጫወተ ያለው ህወሓት አሸንፎ ኢትዮጵያንም በዓለም መድረክ የተዋረደች ሀገር መሆኗ የማይቀር ነው ብለዋል። የፌዴራል መንግስት በትግራይ ክልል የሰብአዊ መብት ስራዎች ድጋፍ ከጦርነቱ በጀት ውጪ 100 ቢሊዮን ብር ወጪ ማውጣቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰኔ ወር መጨረሻ ላይ በህዝብ ተወካዮች ምክር ቤት መናገራቸው ይታወሳል። በተለያዩ ክፍለ አህጉራት ካሏት ኤምባሲዎች በግማሽ ልትዘጋ እንደምትችልም ጠቅላይ ሚኒስትሩ ተናግረው ነበር። አሜሪካ ጦሯን ወደ ኢትዮጵያ እንድታስገባ ተጠይቀናል በሚል የቀረበው ሀሳብ የኢትዮጵያን ሉዓላዊነት የሚጥስ ነው። ዶክተር ማናዬ ዘገየ በአዲስ አበባ ዩኒቨርሲቲ የህግ መምህር። ጥቂት የአሸባሪ ህወሓት ደጋፊዎች ያቀረቡትን ሀሳብ የአብዛኛው ኢትዮጵያ አቋም በማስመሰል አሜሪካ ጦሯን ወደ ኢትዮጵያ እንድታስገባ ተጠይቀናል በሚል የቀረበው ሀሳብ የኢትዮጵያን ሉዓላዊነት የሚጥስ እንደሆነ በአዲስ አበባ ዩኒቨርሲቲ የህግ መምህር ዶክተር ማናዬ ዘገየ ገለጹ። ዶክተር ማናዬ በአሜሪካ ኮንግረስ የአፍሪካ ጉዳዮች ንዑስ ኮሚቴ ሊቀመንበር ኬረንባ ሰሞኑን ከአፍሪካ ህብረት ጋር ባደረጉት ውይይት በትግራይ ላለው ችግር አሜሪካ ጦሯን እንድትልክ ውጭ ባሉ ኢትዮጵያን ተጠይቅ ያለው ማለታቸውን በመጥቀስ የአይነቱ ሀሳብ የኢትዮጵያን ሉዓላዊነት የሚጥስ እንደሆነ አስታውቀዋል። የኮንግረስ አባሏ በውጭ የሚገኙ ጥቂት አሸባሪ ህወሓት ደጋፊዎች ያቀረቡትን ሀሳብ የአብዛኛው ኢትዮጵያ አቋም በሚመስል መልኩ ማቅረባቸው ትክክል እንዳልሆነም አመልክተዋል። የወታደራዊ ጣልቃ ገብነት ሀሳቡ ምስራቅ አፍሪካን የማተራመስ እቅድ ያለው ነው ያሉት ዶክተር ማናዬ ከቀጠናው ሀገራት አልፎም የተለያየ ፍላጎት ካላቸው ሀያላን ሀገራት ብርቱ ተቃውሞ ሊገጥማት እንደሚችልም አመልክተዋል። የኮንግረስ አባሏ ባቀረቡት ሀሳብ በኢትዮጵያ ውስጥ ጉዳይ ወታደራዊ ጣልቃ ገብነት ማድረግ የሉዓላዊነት ህግ ይጥሳል ብለዋል። ብዙ የዓለም ሀገራት ትኩረት የሆነ ምስራቅ አፍሪካን የማተራመስ ሴራ ነው። በዓለም አቀፉ ማህበረሰብ ሊኖረው የሚችለው ምላሽም ከባድ ነው ሲሉ ተናግረዋል።
ተመልካቾቻችን ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበር። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ ጥቆማ አስተያየት ሐሳብ ካላችሁ እዚ ስክሪኑ ላይ ወደ እናንተ በመናደርሰው አድራሻ ወደኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለህዝብ ጆሮ ሊደርስ ይገባል ለትሉት የምትፈልጓቸው ነገሮች ሁሉ ወደኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት አመታት በርካታ የኢትዮጵያ ህዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ህዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ህዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥንና እናንተ ሐሳብ አስተያየት ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለኛ ብቻ ለምታደርሱት ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን እናንተ ማብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ህዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየለቱ ደግሞ ወደኛ ቤተሰብ ለመሆን ላይክ፣ ሼር እና ሰብስክራይብ በማድረግ ሐሳባችሁን እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሁንላችሁ በያላችሁበት።